ሁለተኛው ጥያቄ ኦርቶዶክስ ተዋህዶ ነን እንላለን። ኦርቶዶክስ እና ተዋህዶ ላይ ያለው ልዩነት ምንድነው? ማለትም ኦርቶዶክስ እና ተዋህዶ ሁለቱ ቃሉ ያሉት ሁለቱ በማል ያለው ልዩነት ምንድነው? የተዋህዶ እና የኦርቶዶክስ ልዩነቱ ምንድነው? እስቲ በዚህ ላይ ከቤተ ክርስቲያን ዋንዲ እሺ፣ አመሰግናለሁ። ኦርቶዶክስ ማ ተዋህዶ ማለት አንድኛው የልጅ ስም ሌላኛው የአባት ስም አይደለም፣ በቅደም ተከተል ስለተቀመጠ። ኦርቶዶክስ ተዋህዶ ማለት ኦርቶዶክሳዊ ተዋህዶ ማለት ነው። ምን ማለት ነው? ኦርቶዶክስ የሚለው ገላጭ ነው። ተዋህዶ የሚለው ነገር ምንድን ነው ለሚለው ነገር ገላጭ ነው። ኦርቶዶክስ ማለት የግሪክኛ ቃል ነው። ኦርቶ ማለት ቀጥተኛ ጥንታዊ ከመላእክት ከእግዚአብሔር ለመላእክት የተሰጠች ከዛም በኋላ ለሰው ልጅ የተገለጸች ጥንታዊት ሃይማኖትን ለመግለጽ በገላጭነት ወይንም በእንግሊዘኛ አፍ ወይንም ቋንቋ አጀክቲቭ የምንለው ነው። ኦርቶ ማለት ቀጥተኛ ነው ወይንም ጥንታዊ ነው። ዶክስ ማለት ደግሞ አስተምህሮ ወይንም ደግሞ ዶክትሪን ዶግማ ማለት ነው በግሪክ ቋንቋ። ስለዚህ ቀጥተኛ አስተምህሮ ያላት ተዋህዶ የምትባል ሃይማኖት ነው። ኦርቶዶክስ በቅጽልነት ያገለግላል። ሃይማኖታችን ግን የሚገለጽበት ዋናው አንኳር ተዋህዶ የሚለው ነው። ኦርቶዶክስ የሚለውን በተለይ አባቶቻችን ሊቃውንት በ325 ዓ.ም አሪዎስን ሲያወግዙት የአሪዎስ ኑፋቄ ምንድን ነው? ወልድ ፍጡር በመለኮቱ ማለቱ ነው። ከድንግል ማርያም በመወለዱ አይደለም አሪዎስ የተወዛገበው ወይንም ደግሞ ግራ የገባው። ኢየሱስ ክርስቶስን እግዚአብሔር ወልድን ፍጡር ያለው ከአብ በመወለዱ ነው። ስለዚህ የተዋህዶን እምነት ለማጥናት ምንም እንኳን በኋላ ዘመን በኤፌሶን ጉባኤ ከመቤታችን ከቅድስት ድንግል ማርያም ወላዲተ አምላክነት ጋር ተያይዞ ለነገረ ስጋዌ ተዋህዶ ቢነገርም በመጀመሪያ ግን የሚነገረው ተዋህዶ የሚለው ቃል ሲነገር የነበረው ለሚስጥረ ስላሴ ነው። ለዚህ ነው እንዘ ይሴለሱ በአካላት ወይትዋህዱ በመለኮት የምንለው፣ በአካል ሶስት በመለኮት አንድ የምንለው። ስለዚህ ኦርቶዶክስ ጥንታዊት ወይንም ከእግዚአብሔር ለመላእክት የተገለጸች እንደገና ደግሞ በነቢያት በትንቢት የታወቀች ሐዋርያት ዞሮ የሰበኳት ሰማዕታት አንገታቸውን የሰጡባት ጥንታዊት ሃይማኖት አለችን። ያችም ሃይማኖት ተዋህዶ ናት። እግዚአብሔር አንድም ሶስትም ሆኖ ለሰው የተገለጸባት ለመላእክት የተገለጸባት ሃይማኖት ማለታችን ነው። ኦርቶዶክስ ስንል ጥንታዊነታችንን ከእግዚአብሔር ያገኘነው ሃይማኖት መሆኑን ለመግለጽ፣ ተዋህዶ ማለት ደግሞ በሚስጥረ ስላሴም በሚስጥረ ስጋዌም አስተምህሮ እግዚአብሔር በሚስጥረ ስላሴ አንድም ሶስትም ነው። በሚስጥረ ስጋዌ ደግሞ እግዚአብሔር ወልድ ፍጹም አምላክ ፍጹም ሰው ነው ስለምንል ነው። እና ኦርቶዶክስ ተዋህዶ የምንለው ሃይማኖታችንን በዚህ መልኩ ነው። እሺ፣ መምህራችን በሚገባ መልሶልና ሁለተኛውም ጥያቄ ተመልሶልኛል። ወደ ሶስተኛው ጥያቄ እሄዳለሁኝ። ሶስተኛውም ጥያቄ በጣም ብዙ ሰው እየጠየቀኝ ያለ ጥያቄ ነው። ምንድን ነው? ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር የሚለውን ለእግዚአብሔር ምስጋና ይገባል፣ ለድንግል ምስጋና ይገባል፣ ለክቡር መስቀሉ ምስጋና ይገባል የሚለውን ለእግዚአብሔር ምስጋና እንደሚገባው ያምናሉ፣ ለድንግል ማርያም ግን ምስጋና አይገባትም የሚሉ አሉ። እና በዚህ ላይ ከቤተ ክርስቲያናችን አስተምሮ አንጻር እንዴት ነው የሚብራራው ይሄ ቃል? የቤተ ክርስቲያናችን አስተምህሮ ምንጩ መጽሐፍ ቅዱስ ነው። አንዳንድ ሰዎች የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የምታስተምህረው ትምህርት ከመጽሐፍ ቅዱስ ውጭ ይመስላቸዋል። እነሱ መጽሐፍ ቅዱሱን ስላላነበቡት ነው። ይኸው ምንድን ነው? እግዚአብሔር በተዋህዶ ተገልጾ ለመላእክት ተገልጾ አንድም ሶስትም ሆኖ ቅዱሳን መላእክት እግዚአብሔርን ሲያመሰግኑ አላመሰግንም ያለው ሰይጣን ነው። አልሰግድም ያለው ሰይጣን ነው። ሰይጣን ተባረረ። ተባሮ ብቻ አይደለም አዳምም ከኤደን ገነት እንዲባረር አደረገ። አዳም በመባረሩ ምክንያት መላእክትና ሰዎች ተባብረው እግዚአብሔርን ማመስገን አቋረጡ። ለመጀመሪያ ጊዜ ያ የተቋረጠው ምስጋና በሉቃስ ወንጌል ምዕራፍ 2 ላይ እንደተገለጸው ኢየሱስ ክርስቶስ በከብቶች ግርግም ሲወለድ፣ ከድንግል ማርያም ሲወለድ የሰማይ መላእክትና ምድራውያን ሰዎች ተባብረው እግዚአብሔርን አመሰገነው። ምን ብለው? ስብሐት ለእግዚአብሔር በሰማያት። ምን ብለው? በሰማያት ላለው ለእግዚአብሔር። በምድርም እኮ አይተውታል። በእናቱ እቅፍ አይተውታል። በድንግል ማርያም እቅፍ አይተውታል። ቀና ሲሉ ደግሞ በሰማይም አለ። ስለዚህ
ስብሐት ለእግዚአብሔር በሰማያት አሉ። በምድር ያዩ ተጻፈ፣ በእናቱ እቅፍ ያዩ ተጻፈ፣ በአባቱ እቅፍ በሰማይ ዙፋን አለ። ወሰላም በምድር ስምረቱ ለሰባ ደግሞ ወሰላም ብለው ለሰው ልጅም አሉ። ፊት ለፊታቸው ያለችው እኮ ማምላክ ወዲት አምላክ እመቤታችን ንጽሕት ቅድስት ድንግል ማርያም ናት። እዛ ጋር ዞር ብለው ዮሴፍን እኮ አይደለም ያመሰግኑት። ወይንም ደግሞ በትርጓሜ በአንድምታ ወደ ሌላ ትንታኔ ልንሄድ እንችላለን እንጂ ዋናው ምስጋናውን የተቀበለች በእሷ አንጻር ለእኛ የሚደርሰው ምስጋና እመቤታችንን ስላመሰገኑ ነው። ማን ያመሰገነው? ሰባ ሰገል መጥተው ሰግደዋል ሕፃኑን ከእናቱ ጋር ስላገኙት። መላእክት መጥተው አመስግነዋል። ምን ስላገኙ? ሕፃኑን ከእናቱ ጋር ስላገኙት። ስለዚህ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብ ሲባል ለሰብ ያለው እመቤታችንን ስለሚመለከት ነው። ኢየሱስ ክርስቶስም የሰው ልጅ እያለ ራሱን የሚጠራው እመቤታችንን ለማሳየት ነው። ዋናው ደግሞ የመጽሐፍ ቅዱስ አስተምሯችን ከዚህ ጋር በተያያዘ ምንድን ነው? ኢየሱስ ክርስቶስ በመስቀል ላይ ሆኖ ምንድን ነው ያለው? የመስቀሉ ቃል ሐዋርያው ቅዱስ ጳውሎስ እንደተናገረው አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 18 ላይ እንደተናገረው ምን ይላል? የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድነው ግን የእግዚአብሔር ኃይል ነው ይላል። ምንድነው ያ የእግዚአብሔር ኃይል? የመስቀሉ ቃል የሚለው ኢየሱስ ክርስቶስ በመስቀል ላይ ሆኖ የተናገረው ቃል የሚያድን ቃል ነው። ሰባት አጽርሐ መስቀል ወይንም በመስቀሉ ላይ የተናገራቸው ንግግሮች አሉ። ለምሳሌ ከነዛ መካከል አንዱ ዛሬ ከኔ ጋር በገነት ትኖራለህ ማለት ነው። በቀኝ የተሰቀለውን ሽፍታ እሱ ስለሞተ ነው በገነት እንዲኖር የተፈቀደለት። በሕይወት ላለነውስ ምንድን ነው? በሕይወት ላለነውማ በዮሐንስ አንጻር፣ በወንጌላዊ ዮሐንስ አንጻር እመቤታችን ንጽሕት ቅድስት ድንግል ማርያም እነሆ እናታችሁ ተብላ ተሰጥታናለች። ለምንድን ነው የተሰጠችን? ወላጅ እናት እኮ ዮሐንስ ነበረው፣ አጠገቡ ቆማ ነበር ወላጅ እናቱ። ወላጅ እናቱ ግን ልታዋጣው ስለማትችል የምታዋጣው አማናዊት እናት የምትሆነው መንግስተ ሰማያት የሚወርስባት እማምላክ ወላዲት አምላክ ንጽሕት ቅድስት ድንግል ማርያም ስለሆነች ኢየሱስ ክርስቶስ እናቱን እነሆ እናት ብሎ ለዮሐንስ ሰጠው። ዮሐንስ ወደ ቤት ወሰዳት። ምን ሊያደርግ ነው የወሰዳት? ሊያመሰግናት፣ ሊያገለግላት ከመስቀሉ ስር ነው የወሰዳት። ስለዚህ በመስቀሉ ስር ስለተቀበላት እመቤታችን ንጽሕት ቅድስት ድንግል ማርያምም ትውልድ ሁሉ ብጽሕት ይሉኛል ስላለች መስቀሉ አለ። ተናጋሪው አምላካችን ኢየሱስ ክርስቶስ በመስቀል ላይ አለ። የተናጋሪው አምላካችን የኢየሱስ ክርስቶስ እናት በመስቀሉ ስር አለች። ይሄ ሶስቱ ነገር ተባብሮ ነው የተገኘው። ስለዚህ ስብሐት ለእግዚአብሔር ወይንም ወስብሐት ለእግዚአብሔር ስንል እግዚአብሔር ያለው ኢየሱስ ክርስቶስን ነው። ለምን? የምናመልከው እሱን ስለሆነ። ለምንድን ነው የምናመልከው? እናቱን እናት አድርጎ ስለሰጠን። ለምንድን ነው የምናመልከው? በቀራኔው ላይ ደሙን አፍስሶ ስላዳነን። ለምንድን ነው የምናመልከው? በመስቀል ላይ ሆኖ ለመስቀሉ ክብር ሰጥቶ ኢየሱስ ክርስቶስ ለመስቀሉ ለመስቀል ሞት ታዘዘ ነው የሚለው። ያ መስቀል ክብር አለው። ኢየሱስ ክርስቶስን የገለጸ ፍቅሩን የገለጸ ነው። ስለዚህ በየደረጃው በመጀመሪያ እግዚአብሔርን እናመልካለን። ለድንግል ማርያም የጸጋ ሰላምታ እናቀርባለን፣ ምስጋና እናቀርባለን። ለክቡር መስቀሉ ደግሞ የክብር ሰላምታ መስቀል ማን ነው የክብር ሰላምታ ወይንም ደግሞ ስግደት እናቀርባለን። ከዚህ አንጻር የሚታይ እንጂ ደባል አምልኮ የለም። ሰዎች ግን የሚያስቡት ምንድን ነው? እግዚአብሔርን ወስብሐት ለእግዚአብሔር ስንል ለእግዚአብሔር አምልኮ፣ ወለወላዲቱ ድንግል ስንል በግዕዝ ወርደን እማምላክ ወላዲት አምላክ ድንግል ማርያምም ሰላምታ ይገባታል። አምልኮ አይደለም የሚገባት፣ ሰላምታ ነው የሚገባት። የአምላክ እናት ናት፣ ፈጣሪ አይደለችም። የፈጣሪ እናት ናት፣ አምላክ አይደለችም፣ ግን የአምላክ እናት ናት። ለክቡር መስቀሉ ምስጋና ይገባል። ያንን ቃል ኢየሱስ ክርስቶስ በመስቀል ላይ ሆኖ እነሆ እናት ስላለ ያንን የተናገረበት ዙፋንም ምስጋና ይገባዋል ማለት እንጂ ከእግዚአብሔር ጋር አዳብለን ወይንም ደግሞ አሻርከን ወይንም ደግሞ እኩል አድርገን የምናመልከው ምንም አይነት ነገር የለም። በዚህ አይነት መልኩ ነው ከቤተ ክርስቲያናችን አስተምሮ አንጻር የሚተነተነው የሚተረጎመው። ልጅ ቢኒ ይህንን ይመስላል የጥያቄው መልስ።
በጣም አመሰግናለሁ መምህራችን። ወደ አራተኛው ጥያቄ ሄድና የአራተኛው ጥያቄ ከመለሳችሁልን በኋላ ወደ ዝማሬ እንሄዳለን ማለት ነው። አራተኛው ጥያቄ እመቤታችን ቤዛዊት ዓለም አትባል የሚሉ ሰዎች አሉ። በዚህ ዙሪያ ከቤተክርስቲያናችን አስተምሮ አንጻር አንተ ምን ትለናለህ?